ሰላም ጤና ይስጥልኝ ወደና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ11ኛ ክፍል ማትማቲክስ ዩኒት 2 ራሽናል ኤክስፕሬሽንስ ኤንድ ራሽናል ፋንክሽንስ የሚለው ቶፒካችን ነው። እንግዲህ በዚህ ቶፒክ ውስጥ ወደ 3 የሚደርሱ ሜን ኮንተንቶች አሉን። የመጀመሪያው ሲምፕሊፊኬሽን ኦፍ ራሽናል ኤክስፕሬሽንስ፣ ሁለተኛው ራሽናል ኢኩዌዥን ኤንድ የመጨረሻው ራሽናል ፋንክሽንስ ኤንድ ዴር ግራፍስ የሚሉ 3 ሜን ኮንተንቶች አሉን ማለት ነው። በዛሬው ዕለት እንግዲህ የዚህን ዩኒት የመጀመሪያ ክፍል ነው ይዤላችሁ የቀረብኩት ሲምፕሊፊኬሽን ኦፍ ራሽናል ኤክስፕሬሽንስ በሚል ቶፒክ ውስጥ ነው የምንወያየው ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቱን መጫናችሁ እንዳትረሱ ማለት ነው። ቀጥታ ወደ ዕለቱ ክላስ እናልፋለን። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ ተመኘው። እንግዲህ ይህ ፓርት የቻፕተሩ ወይም የዩኒቱ የመጀመሪያ ክፍል እንደመሆኑ መጠን አጠቃላይ ስለ ዩኒቱ ኢንትሮዳክሽን ፓርት እናያለን። እዚህ ጋር እንግዲህ ወደ 3 የሚደርሱ ኦብጀክቲቮች አሉን። ያ ማለት ይህንን ዩኒት ኮምፕሊት ካደረግን በኋላ ምን ምን ነገር ማወቅ እንዳለብን 3 ነገሮች ተቀምጠውልናል። እንግዲህ ብዙ ጊዜ እንደዚህ አይነት ቪዲዮ ስሰራ ኦብጀክቲቮችን ጨምሮ ነው አብሬ ስንትን ስለ የነበረው። ለምንድን ነው መሰላችሁ? ኦብጀክቲቭ ወይም የዩኒቱ ዓላማ ካልታወቀ ዝም ብለን ነው የምንደክም ማለት ነው። ኦኬ፣ ስለዚህ እነዚህን 3 ነገሮችን እንድናውቅ ነው የተፈለገው። እነዚህ 3 ነገሮችን ካወቅን በኋላ የተለያዩ ጥያቄዎችን ብንጠየቅ በቀላሉ መመለስ እንችላለን ማለት ነው። እናንተም አንብባችሁ ስታበቁ ወይም ተምራችሁ ስታበቁ እነዚህ 3 ነገሮችን ተረድቻለሁ ወይ ብላችሁ ራሳችሁን ገምግሙ ማለት ነው። ስለዚህ ኢንትሮዳክሽን ፓርት ምን ይለናል? we now turn our attention to fractional forms. ኦኬ፣ እስካሁን እንግዲህ ስለ ፍራክሽን ፎርም ስናወራ አልነበረም። በዚህ ዩኒት ግን ስለ ፍራክሽናል ፎርም እናወራለን ማለት ነው። equation of two algebraic expression division by zero excluded is called fractional expression. አሁን እዚህ ላይ ምን አለ መሰላችሁ? ፍራክሽናል ፎርም ስንል m over n ወይም a over b ፎርም ነው የሚቀመጠው። ነገር ግን አንድ ቁጥር በዜሮ አይካፈልም፣ እሱን አይጨምርም። እሱን ሳይጨምር ያን ኤክስፕሬሽን ምን እንለዋለን? ፍራክሽናል ኤክስፕሬሽን እንለዋለን። in both the numerator and denominator are polynomials, the fractional expression are called rational expression. rational expression ወይም fractional expression ተመሳሳይ ናቸው ሁለቱም። ዲኖሚኔተሩም ኒሚኔተሩም ታሃቱም ለአሉ ምንድነው? ፖሊኖሚያል ነው። ኦኬ፣ ፖሊኖሚያል ነው። but ዲኖሚኔተሩ ከዜሮ መለየት መቻል እንዳለበት ልትገነዘቡ ይገባል ማለት ነው። just as rational numbers are defined in terms of quotients of integers, rational expressions are defined in terms of quotient of polynomials ይለናል። ስለዚህ ባጭሩ rational expression ከፍራክሽናል ኤክስፕሬሽን ተመሳሳይ እንደሆነ ኒውሜሬተር እና ዲኖሚኔተር ፖሊኖሚያል እንደሆኑ ይነግረናል ማለት ነው። እንግዲህ ኢንትሮዳክሽን ፓርት ወይም መግቢያችን ማለት ነው። የመጀመሪያው ቶፒክ እንግዲህ የቻፕተሩ የመጀመሪያ ቶፒክ ወይም በዛሬው ዕለት የምንወያየው ማለት ነው ሲምፕሊፊኬሽን ኦፍ ራሽናል ኤክስፕሬሽንስ ይለናል ማለት ነው። ስለዚህ የመጀመሪያ እንግዲህ በእያንዳንዱ ዩኒት በእያንዳንዱ ቶፒክ እንዳለ ሁላ አክቲቪቲ በእያንዳንዱ ቶፒክ አለ። ስለዚህ የመጀመሪያው አክቲቪቲ ምንድነው የሚለን? ዲተርማይን the domain or the universal set of each of the following expression ይለናል። ለምሳሌ x² plus 3x minus 4 log x plus 2 root 1 minus 5x 3x over x plus 5 የነዚህን ዶሜን እና ሬንጅ ማውጣት። ኦኬ፣ ዶሜን እና ሬንጅ ማውጣት በቀላሉ ማውጣት እንችላለን። ለምሳሌ ይሄ ማንኛውም ቁጥር መክተት እንችላለን። ኤ ላይ ኤን ሪል ነምበር ሊሆን ይችላል። ሎጋሪዝሚክ ፋንክሽን ስንጠቀም ደግሞ x plus 2 ምን መሆን መቻል አለበት? ኦኬ፣ ከዜሮ መብለጥ መቻል አለበት። ምክንያቱም ሎጋሪዝም ስንጠቀም ኔጋቲቭ መሆን የለበትም። ይሄ ነገር እዚህ ውስጥ ያለው ነገር ኔጋቲቭ መሆን የለበትም። ሩት ውስጥም ኔጋቲቭ ቁጥር መቀመጥ አይችልም። ስለዚህ 1 minus 5x greater than or equal to 0 ብለን የኤክስን ቫልዩ ማግኘት እንችላለን። እዚህ ጋር ደግሞ all real number except x plus 5 which is equal to 0። አሁን x plus 5ን 0 ሊያመጣ የሚችል ቁጥር ብቻ ኢንክሉድ አይሆንም እዚህ ላይ። ለምሳሌ -5 plus 5 0 ይሆናል። ስለዚህ ከ5 በስተቀር ሁሉም ቁጥሮች ሳቲስፋይ ያደርጉታል ማለት ነው ይሄን ኤክስፕሬሽን።
ወይም ይሄንን ተርም ማለት ነው። ስለዚህ አክቲቪቲው በዚህ ዋይ መረዳት ትችላላችሁ። የመጀመሪያው ሰብቶፒካችን እንግዲህ ራሽናል ኤክስፕሬሽንስ ነው። What does it mean, rational expressions? Definition. A rational expression is a quotient p of x over q of x of two polynomials px and q of x, where p of x differ from 0. p of x is called the numerator and q of x is called the denominator. Look, አሁን ራሽናል ኤክስፕሬሽን ወይም ፍራክሽናል ኤክስፕሬሽን ስንለው የነበረው በኮሸንት ፎርም ይቀመጥ ነው። ያ ማለት p of x ሲካፈል ለq of x ብለን እናስቀምጠዋለን። p of x እና q of x ደግሞ ፖሊኖሚያል ፋንክሽን ናቸው። ፖሊኖሚያል ፋንክሽን ነገር ግን q of x ከዜሮ መለየት አለበት because it's a denominator and ላይኛው ምን ይባላል? ወይም p of x ኑሜሬተር ይባላል። ስረኛው ደግሞ ዲኖሚኔተር ወይም ታሃት እንለዋለን ይለናል። ስለዚህ ራሽናል ኤክስፕሬሽን ይሄ ነው። some example of rational expression are the following. okay እዩ ለምሳሌ which one of the following are rational expressions ይለናል። x minus 2 over 2x squared minus 3x plus 4. b 1 over x power of 4 minus 1. c x cubed plus 3x minus 6 over 4. d root 1 minus 5x. So which one is rational expression? Or which one of the following are rational expressions ይለናል ጥያቄያችን። ስለዚህ ከዲ በስተቀር ሁሉም ራሽናል ኤክስፕሬሽን ነው። ለምን ካልን because a over b ወይም p of x over q of x ፎርም አልተቀመጠም ይለናል። That is the reason why d is not a rational expression. Another example 2, evaluate the rational expression to x minus 5 over 3x plus 9 for a given value of x. Okay? Evaluate when a which is equals to when x which is equal to 5 and when x which is equal to negative 6 ስለዚህ 5 እና negative 6 ሲሆን የዚህን value evaluate አድርጉት እያለን ነው ወይም የዚህን expression evaluate አድርጉት እያለን ነው። ለምሳሌ 5ን ቀጥታ እዚች ጋር መተካት ነው ላይም መጣችን -6ንም ተመሳሳይ so at x which is equal to 5 2x minus 5 over 3x plus 9 which is equal to 2 into 5 minus 5 over 3 times 5 plus 9 then 5 over 24 ይመጣል። ስለዚህ እንደዛ አድርገን ኤክስፕረስ ማድረግ እንችላለን በቀላሉ። what about minus 6 ሲተካ ደግሞ የሚመጣው 17 over 9 ይመጣል ማለት ነው። another topic is the domain of rational expression. እንግዲህ rational expression domain range ይኖረዋል። የመጀመሪያው እንግዲህ ዶሜኑ ምንድን? ለምሳሌ እና አክቲቪቲ ውስጥ እስኪ find the domain of x squared plus 2x over 5x. ዶሜኑ ምንድን ነው? ዶሜን እንግዲህ የላይኛውና የታችኛው ዶሜን በጋራ ሆኖ የኖሚኔተሩና የዲኖሚኔተሩ የጋራ ዶሜን ነው የምንወስደው። አሁን እዚህ ላይ የላይኛውን ተመልከቱት። ኦል ሪል ነምበር ነው። የስረኛውም ኦል ሪል ነምበር ነው። ነገር ግን 5x 0 መምጣት የለበትም። 5xን 0 ሊያመጣ የሚችል x ማን ብትሆን ነው ስንል 0 ስትሆን ነው። ስለዚህ all real number without 0 is the domain of this rational expression እንላለን ማለት ነው። ፋክተራይዝ አርጉት ይለናል። ፋክተራይዝ ማድረግ እንችላለን። ፋክተራይዝ ስናደርገው ለምሳሌ x into ብለን x plus 2 ማድረግ እንችላለን ላይኛው። ይሄ ደግሞ 5 times x በx ጠፋና x plus 2 over 5 ይመጣል። x plus 2 over 5 ስለዚህ ኦል ሪል ነምበር ሊሆን ነው ስናቃልለው። ነገር ግን ሳይቃለል ያለውን ነው ቼክ የምናደርገው። ስለዚህ ኢን ዲቴል እንግዲህ ወደታች እናየዋለን ማለት ነው። እና አክቲቪቲ መሰል ጥያቄዎች ስላሉን ማለት ነው። an example to above since the denominator 3x plus 9 which is equal to 0 4x which is equal to -3 እዚህ ላይ ማለት ነው 2x minus 5 over 3x plus 9 is undefined when x which is equal to -3. Therefore, the domain of 2x minus 5 over 3x plus 9 is x exact. X is a real number and x differ from -3. Okay? ስለዚህ አሁን እንደዚህ አይነት ኤክስፕሬሽን ተሰጠን። ከ3 በስተቀር ሁሉም ሪል ነምበሮች ይህን ኤክስፕሬሽን ሳቲስፋይ ያደርጋሉ ይለናል። ስለዚህ ዶሜናችን በዛዋይ መውሰድ እንችላለን። አሁን ዶሜንን ሶልቭ ስናደርግ ወይም ፋይንድ ስናደርግ ስንፈልግ ስቴፖች አሉ።
Steps to find domains of rational expression. የመጀመሪያው step set the denominator for the expression a equals to 0 and solve. ኦኬ መጀመሪያው እንደምናደርገው የተሰጠን ኤክስፕሬሽን እንዳለ እናስቀምጥና which is equal to 0 ብለን ሶልቭ እናደርጋለን the value of x ማለት ነው። ሁለተኛ the domain is the set of all real number except those values found in step 1. አይታችኋል በጣም ቀላል ሜትድ። የመጀመሪያው which is equal to 0 ብለን ሰራ ዶሜኑን ዲተርማይን ስናደርግ which is equal to 0 ብለን የx ቫልዩ መተውልናል። ከነዛ x ቫልዩ በስተቀር ሁሉም ሪል ነምበር ዶሜኑ ነው ማለት ነው የዛ ፋንክሽን። ለምሳሌ find the domain of the following expression ይለናል። አሁን 19 over 3x የመጀመሪያ ስቴፕ ምንድነው? which is equal to 0 ነው የምንለው ይሄንን which is equal to 0 ብለን እንሰራለን። ኦኬ ማንን ነው which is equal to 0 ብለን የምንሰራ ባይዘው እዚህ ላይ ዲኖሚኔተሩን እዚህ ጋር 3x ነች 3x which is equal to 0 ብለን እንሄዳለን። እዚህ ጋር በተመሳሳይ x square minus 9 over x square minus 7x plus 10 የሚለውን x square minus 7x plus 10 which is equal to 0 ብለን የዲኖሚኔተሩን ፓርት ወስደን which is equal to 0 ብለን የሆነ ቫልዩ ይመጣልናል። ከዛ ቫልዩ በስተቀር ሁሉም ቁጥሮች የዚህ ኤክስፕሬሽን ዶሜኖች ናቸው ማለት ነው። ለምሳሌ እስቲ ዲቴል ነው። ለምሳሌ ምን አደረገ 3x which is equal to 0 x which is equal to 0 ስለዚህ ከ0 በስተቀር ሪል ነምበር ነው ዶሜኑ ማለት ነው የመጀመሪያው። ሁለተኛ ደግሞ x square minus 7x plus 10 which is equal to 0 then factorize ስናደርገው x minus 5 times x minus 2 is equal to 0 ስለዚህ either x 5 ነው or x 2 ነው። ስለዚህ 5 እና 2 0 ያደርጉታል ማለት ነው ይሄን expression. So ከ5 እና ከ2 በስተቀር all real number ምኑ ነው ማለት ነው ዶሜኑ ነው ማለት ነው። ይኸው the domain is x such that x is a real number and x differ from 2 and x differ from 5 or a real number without 2,5 ብለን ኤክስፕረስ ማድረግ እንችላለን ማለት ነው። ሌላኛ ደግሞ fundamental property of fraction. What are the fundamental property of fractions? If a, b and k are a real number with b and k differ from 0 then k a over kb which is equal to a over b because k በk መጣፋት ይችላል እዚህ ጋር መጣፋት ይችላል a over b ፎርም ይቀርመጣል ማለት ነው። So using that property and eliminating all the common factor from the numerator and denominator of a given fraction is referred to as reducing or simplifying the fraction to the lowest term. አሁን እንደዚህ ያደርግን የምናቃልለው ነገር ሲምፕሊፋይ ማድረግ ማቃለል ሪዲዩስ ማድረግ ይባላል። ኦኬ መጣፋት የሚችለውን ነገር ማጣፋት። Another definition we say that a rational expression reduced to a lowest term or in its lowest term or in a simplest form if the numerator and denominator do not have any common factor other than 1. ዲኖሚኔተሩና ኑሜሬተሩ የጋራ ፋክተራቸው አንድ ከሆነ ነው in a reduced form ተቀምጧል የምንለው ወይም in the lowest form ተቀምጧል የምንለው ማለት ነው። otherwise in a simplest form አልተቀመጠም ማለት ነው። So there is another note here. It's important to emphasize that 9x square minus 4 over 9x square plus 9x minus 10 which is equals to 3x plus 2 over 3x plus 5 only if x differ from 5 over 3 and x differ from 2 over 3. Look, አሁን እዚህ ላይ እዩት ይሄ ከዚህ ጋር እኩል የሆነበት ምክንያት ምንድነው? in the lowest form አስቀምጠው ነው ያ ማለት ፋክተራይዝ አረግ ነው ይሄን ነገር ፋክተራይዝ አረግ ነው ከዛ በኋላ የሚጣፋውን ፓርት አጣፋንና 3x plus 2 over 3x plus 5 አድርገን አስቀመጥ ነው። ኦኬ አሁን ይዩት -5 over 3 እና 2 over 3 ይሄንን ፋንክሽን ይሄን ኤክስፕሬሽን ሳቲስፋይ ያረጉትም ዜሮ ሊያረጉ የሚችሉ ዲኖሚኔተሩን ዜሮ ሊያረጉ የሚችሉ ቁጥሮች ናቸው እነዚህ ነገሮች። ለምሳሌ -5 over 3 እዚህ ጋር ተኩት -5 over 3 ዜሮ ይሆናል
2 over 3 እዚህ ላይ ብትተኩት 0 አይሆንም። ነገር ግን 0 የሚያደርገው ይሄ ቁጥር የትኛውን ነው ካላችሁ ፋክተራይዝ አድርገን ያጣፋ ነው ሌላ ያጣፋ ነው ኤክስፕሬሽን ከላይም ከታችም እኩል ሆኖ ያጣፋ ነው ማለት ነው። ስለዚህ እዛ ውስጥ ይሄ ቁጥር ሲገባ አንዲፋይንድ ያደርግብን ነበር ማለት ነው። ሶ ኢን ዘ ላውስት ፎርም ስለተቀመጠ ወይም ስለተቃለለ ብቻ ይሄ ነገር የዶሜን ክፍል ነው የዶሜን ክፍል ይሆናል ብለን መውሰድ የለብንም። ለምሳሌ 5x over x ወሰድ 5x over x ነው ወሰዱ 5x over x x በx ይጣፋና 5 ብቻውን ይቀራል። ስለዚህ ዶሜናችን ኦል ሪል ነምበር ነው ልንላ አንችልም። 0 አንዲፋይንድ ያደርግብናል። ስለዚህ ከመቃለሉ በፊት ነው አንዲፋይንድ ሊያደርጉ የሚችሉ ቁጥሮችን መፈለግ ያለብን እንጂ ካቃለልን በኋላማ ከሆነ ይችን ብቻ እንወስድና -5 over 3 ብቻ ከዶሜናችን ውጭ ይሆናል ማለት ነው። ይሄኛው ከዶሜናችን ውስጥ ይሆናል እንደማለት ነው። ስለዚህ ሳናቃልል ነው ዶሜናችንን መውሰድ ያለብን። So 3x plus 2 over 3x plus 5 is undefined at x which is equal to -5 over 3 only. The original expression 9x squared minus 4 over 9x squared plus 9x minus 10 is undefined at x which is equal to -5 over 3 and x which is equal to 2 over 3. ስለዚህ ሁለቱም ላይ ኦሪጂናሉ ዲፋይንድ አይሆንም። ነገር ግን ላውስት ፎርም ያለው ይሄ ደግሞ በዚህ ብቻ undefined አይሆንም ማለት ነው። So we are only allowed to reduce 3x minus 2 over 3x minus 2 to 1 provided that 3x minus 2 differ from 0 መሆን መቻል አለበት ይለናል። ስለዚህ እንደዚህ አድርገን ማቃለል እንችላለን። ከማቃለላችን በፊት ዶሜናችን መፈለግ መቻል አለብን ማለት ነው። በዚህ ዘርፍ ወይም ይሄን የመሰሉ ብዙ ኤግዛምፕሎች ኤክሰርሳይሶች ስላሉ በደንብ እንለማመዳለን ማለት ነው። ሌላው ፖይንት ደግሞ to simplify a rational expression first find the domain. ኦኬ እንደነገርኳችሁ ከመቃለሉ በፊት ነው ዶሜንን መፈለግ ያለብን። Then factorize the denominator and numerator completely. Denominatorun numeratorun completely factorize እናደርገዋለን. And finally divide the numerator and denominator by any common factor. Then cancel like terms. ስለዚህ like term ካሉ እናጣፋቸዋለን። መቃለል ካልቻለ እንዳለ እናስቀምጠዋለን ማለት ነው። ለምሳሌ simplify the following. A 2y squared plus 6y plus 4 over 4y squared minus 12y minus 16. B x to the power of 4 plus 18x squared plus 81 over x squared plus 9. And C 1 minus a over 7a squared minus 7. Look, አሁን ሶስት ኤግዛምፕሎች ተሰጥተውናል። ስለዚህ እነዚህን ሶስት ምርጫዎች እንዴት አድርገን ሲምፕሊፋይ እናደርግ? የመጀመሪያ ምንድነው የምናደርገው? ዶሜኑን መፈለግ ነው። how to find the domain? ዶሜን እንዴት ነው የምንፈልግ ስንል ዲኖሚኔተሩን 0 ሊያደርግ የሚችል ቁጥር እንፈልጋለን ብለናል። ያ ማለት 4y square minus 12y minus 16 which is equal to 0። ስለዚህ which is equal to 0 ብለን ያመጣነው የx ቫልዩ -1 እና 4 ነው። ስለዚህ ዶሜናችን የዚህ አጠቃላይ የኤክስፕሬሽኑ የፍራክሽናል ኤክስፕሬሽኑ ዶሜን all real number without -1 and 4 ነው። because -1 and 4 makes the denominator 0። ስለዚህ ዲኖሚኔተሩን 0 ስለሚያደርግብን እነዚህን ቁጥሮች ሳያጠቃልል ማንኛውም ሪል ነምበር ዶሜናችን መሆን ይችላል ማለት ነው። ስለዚህ እንዴት ነው የተቃለለ ካላችሁ 2y squared plus 6y plus 4 over 4y squared minus 12y minus 60 which is equals to ይሄ እንዴት ይሆናል? 2 into y plus 2 times y plus 1። ይሄኛውስ የጋራ 4 መውሰድ እንችላለን። ለ4ም ለ12ም ለ16ም ስለሚካፈል 4 into y minus 4 into y plus 1። ስለዚህ እዚህ ጋር ኮመን የሚጣፉ ነገሮች አሉ። ኮመን ተርሞች y plus 1 እና y plus 1 ይሄ ካንሰል አውት ይሆናል። 2 over 4 ደግሞ 1 over 2 ሆኖ ይቃለላል። 1 over 2። ስለዚህ ፋይናሊ ማን ይቀርልናል? ይሄ 1 over 2 ከሆነ ትጠፋለች ማለት ነው። y plus 2 ብቻ ትቀራለች ከላይ። ከስር ደግሞ ይቺ 2 ሆናለች በሁለት ስላቃለልናት 2 into y minus 4 because ይሄ በዚህ ተጣፍቶ መጨረሻ ላይ y plus 2 over 2 into y minus 4 ይሆናል ማለት ነው። y ከምን መለየት መቻል አለበት? ከ4 መለየት መቻል አለበት። እንዲሁም እዚች ጋር ደግሞ ከ-1 መለየት መቻል አለበት because -1 እዚህ ስትተካት ሙሉን 0 ስለምታደርግብን ማለት ነው። በተመሳሳይ
ቢ ላይ ደግሞ ይዩት ቢ ለምሳሌ x the power of 4 plus 8x squared plus 81 over x squared plus 9 ይህ ማለት x squared plus 9 times x squared plus 9 over x squared plus 9 አንዱ ባንዱ ይጣፋና ማን ብቻ ይቀራል x squared plus 9 ይሆናል ማለት so ዶሜናችን ምን ይሆናል all real number ለምን ዲኖሚኔተሩን 0 ሊያደርግ የሚችል ቁጥር የለም x ላይ ማንኛውም ቁጥር ብታስገቡ ስኩዌር ስለሆነ ኔጌቲቭ የሚሆን ፖዚቲቭ ስኩዌር ስናደርገው ፖዚቲቭ ነው ስለዚህ ፖዚቲቭ ፕላስ 9 ከ9 በላይ እንግዲህ ከ9 በላይ ነው እንደውም ይሄ ውጤት የሚመጣ ኔጌቲቭ ፈጽሞ አይሆንም እንኳን 0 ሊሆን ይችላል ማለት ነው ስለዚህ all real number ይሆንልናል እዚህ ላይ ደግሞ 1 minus a over 7 a square minus 7 which is equal to minus a plus 1 over 7 የጋራ መውሰድ እንችላለን 7 into a square minus 1 ስለዚህ እቺን ደግሞ መተንተን እንችላለን minus into a minus 1 የላይኛውን በሌላ ጽፋፍ ስንጽፋት ማለት ነው over 7 into a minus 1 times a plus 1 a square minus 1 ማለት a minus 1 times a plus 1 ማለት ነው ስለዚህ a minus 1 በa minus 1 ይጣፋና ማይነስ ትቀራለች minus 1 over 7 into a plus 1 ስለዚህ ዶሜናችን ምን ይሆናል ከ1 እና ከማይነስ 1 በስተቀር እዚህ ጋር 1 ስንከት 0 ያደርግብናል እዚህ ጋር minus 1 ስንከት 0 ያደርግብናል ስለዚህ እንደዚህ አድርገን ዶሜንን ዲተርማይን ማድረግ እንችላለን ከዛ በተጨማሪ እንዴት ማቃለል እንደምንችል ነው እዚህ ላይ ያሳየን ያለ ማለት ነው እዚህ ጋር ኤክሰርሳይሶች አሉ ሲምፕሊፋይ አድርጉና ዶሜናቸውን ፈልጉ ወይም ሲምፕሊፋይ አድርጉ ይላል ሁለቱንም ነው የተጠየቀው በቀላሉ እስካሁን ስንሰራ በነበረበት ወይ መስራት ትችላላችሁ ማለት ነው ሌላኛው ቶፒካችን ደግሞ እዚህ ላይ ኦፕሬሽን ዊዝ ራሽናል ኤክስፕሬሽንስ ኦፕሬሽን ዊዝ ራሽናል ኤክስፕሬሽን ኦፕሬሽን ስንል እንግዲህ አዲሽን አለ ሰብትራክሽን መልቲፕሊኬሽን ዲቪዥን እንደማለት እጅግ በጣም ኢምፖርታንት ኮንሰፕት ነው ይሄ ነገር ኦኬ ምክንያቱም ወደ ላይ ስትሄዱ ሁላ ለምሳሌ ግቢ ላይ ፍሬሽማን ኮርሶች አሉ ፍሬሽማን ኮርሶች ላይ ይሰጣል ይሄ ቶፒክ ባይ ዘ ዌይ ፍሬሽማን ላይ የሚሰጠው የ11ኛ ክፍል እና የ12ኛ ክፍል ነው ማትማቲክስ በብዛት የሚሰጠው ማለት ነው ሁሉም እንዳለ ኮፒ ሆኖ ማለት ትችላላችሁ ስለዚህ እዚህ ጋር አጥርታችሁ መሄድ መቻል አለባችሁ በደም ተረድታችሁ መሄድ አለባችሁ perform the following operation on rational numbers ይለናል ለምሳሌ rational numberዎችን ያቸው 5 over 8 plus 7 over 8 3 over 4 plus 5 over 6 11 over 12 minus 4 over 12 7 over 10 minus 2 over 5 ይህ እንዴት እንደሚሰራ እንግዲህ it's obvious or በጣም ቀላል የሚባል ነው እንዴት ነው የሚሰራው ዲኖሚኔተር የጋራ ወስደን ምናምን ነገር ስለዚህ አሁን ይሄን ልክ እንደ ኢንትሮዳክሽን ነው የሚያገለግላችሁ ማለት ነው so rational expression obey the same rule as a rational number for addition subtraction multiplication and division ስለዚህ ይሄን ሩል ካወቃችሁ ለምሳሌ የጋራ 8 እንወስድና 5 ሲደመር 7 12 12 8ኛ እዚህ ደግሞ 4 6 አለን የጋራ ማን መውሰድ እንችላለን 24ን መውሰድ እንችላለን 24ን ወስደን 24 ሲካፈል 4 ኦኬ ከዛ ሲባዛ በ3 ሲደመር አድርገን ነው የምንሰራ አይደል ይሄም የጋራ 12 አላቸው እዚህ የጋራ 10 አለን እንደዛ ነው ራሽናል ኤክስፕሬሽንም የሚሰራው ማለት ነው ተመሳሳይ ህግ ነው የሚያከብረው ያለን ነው እዚህ ማስተዋሻችን so የመጀመሪያው addition and subtraction for rational expressions ስለዚህ በአዲሽን እና በሰብትራክሽን ላይ ያለውን rational expression let p of x q of x and r of x be a polynomial such that q of x different from 0 አሁን እንግዲህ ሶስት ፖሊኖሚያል ፋንክሽን የተሰጠውናል p of x q of x r of x q of x ከዜሮ መለየት መቻል አለበት ብለናል then p of x over q of x plus r of x over q of x የጋራ ማን መውሰድ እንችላለን q of x ን መውሰድ እንችላለን then q of x ጋራ ወስደን p of x plus r of x ማለት ነው መቀነስ ሲሆንም ተመሳሳይ ነው የጋራ q of x አለን p of x minus r of x አሁንም በቁጥር ብትቀይሩ ተመሳሳይ ነው ልክ እዚህ ላይ አሁን p of x ማለት 8 ነች አይታችኋል q of x ማለት ነው p of x 5 ነች r of x 7 ነች ስለዚህ የጋራ 8 ወስደን ነው 5 ሲደመር 7 ምን ነው እዚህም ተመሳሳይ ቤዝ ነው ያላቸው ዲኖሚኔተር ነው ያላቸው ስለዚህ 12 ን የጋራ ወስደን 11 ሲቀነስ 4 ማለት እንደምንችል ነው እዚህ ጋር የሚያሳየን ማለት ነው ለምሳሌ for each rational expression state the inversal set and simplify okay inversal set ሲለን እዚህ ጋር ዶሜኑ እንደማለት ነው ዶሜኑ ፈልጉ እንደማለት ነው ለምሳሌ a ኒውት
x minus 5 over x plus 1 plus 5 plus x plus 5 over x plus 1 x plus 1 የጋራ መውሰድ እንችላለን አንዱ then የላይኛውን መደመር እዚህ ጋር በተመሳሳይ ስለዚህ አሁን ይችን ነገር ያው ልክ መግቢያ ስለሆነ እንደምታዩት የሁለቶችም ዲኖሚኔተር ተመሳሳይ ነው የሁለቶችም ዲኖሚኔተር ተመሳሳይ ከሆነ አንዱን እንወስድና የላይኛውን መደመር ወይም መቀነስ ነው እዩ 5 minus x minus 5 over x plus 1 plus x plus 5 over x plus 1 የማለት x plus 1 የጋራ እንወስዳለን then x minus 5 plus x plus 5 ምን ይሆናል ይሄ 2x over x plus 1 ዶሜናችን all real number without minus 1 minus 1 0 ዲኖሚኔተሩን 0 የሚያደርግ ቁጥር ስለሆነ ማለት ነው b ላይም ተመልከቱ 2x minus 3 over x square plus 6x plus 9 minus x plus 6 over x square plus 6x plus 9 ስለዚህ ከስራ አንዱን የጋራ እንወስዳለን ከወሰድን በኋላ ላይኛው ምን ማድረግ መቀነስ አይታችኋል 2x minus 3 minus x plus 6 over x square plus 6x plus 9 ዜን እዚህ ላይ ያለውን ነገር ካሰላን በኋላ መቃለል የሚችል ከሆነ አቃለን in the lowest form ወይም in a reduced form ማስቀመጥ እንችላለን ማለት ነው ስለዚህ ዶሜናችን ከ-3 በስተቀር ነው -3 እንግዲህ እዚህ ላይ -3 ስንተካ 0 ስለሚያደርግብን ማለት ነው ሌላውም ሲናድም በተመሳሳይ ማለት ነው እንደዚህ አድርጋችሁ መረዳት ትችላላችሁ ማለት ነው ሌላ ደግሞ steps to add and subtract rational expression with unlike denominator እስካሁን like denominator ነበር ስንሰራ ነበር ተመሳሳይ denominator የተለያዩ denominator ሲኖሩንስ እንዴት አድርገን እንሰራለን there are some steps first factorize the denominator completely መጀመሪያ factorize ማድረግ ነው denominator then second find the LCM least common multiple እንፈልጋለን and 3 build each rational expression into an equivalent expression with the denominator equals to the LCM ከLCM ጋር እኩል የሆነ equivalent expression ምን እንላለን እንፈልጋለን ወይም build እናደርጋለን and አራተኛ add and subtract the numerator and write the result over the common denominator and finally simplify the numerator and factorize it to see if you can reduce it ይላል reduced ማድረግ የሚቻል ከሆነ in the reduced form እናስቀምጠዋለን እንደና ለምሳሌ a እና b ኒውት እዚህ ጋር perform the indicated operation and simplify ይለናል indicated ማለት እዚህ ላይ ኦፕሬሽኑ addition ነው እዚህ ጋር ደግሞ subtraction ነው ስለዚህ እንዴት አድርገን እንስራ 3/1 እንደማለት ነው ይሄ plus 2/3y plus 6 plus y minus 3/y square minus 4 አሁን እንደምታዩት ይሄኛው አንድ ነው ዲኖሚኔተሩ እዚህ 3y plus 6 ነው እዚህ ደግሞ y square minus 4 ነው ስለዚህ የተለያየ ዲኖሚኔተር ነው ያላቸው እስካሁን ስንሰራ የነበር the same denominator ያለው ነበር ስለዚህ እንዴት አድርገን እንወስዳለን የምንወስደው ሊስት ኮመን መልቲፕል እንወስዳለን ትንሹን የጋራ ብዜታቸውን እንወስዳለን ማለት ነው የሶስቱን ዲኖሚኔተር ስለዚህ ትንሹ የጋራ ብዜታቸው እንዴት አድርገን እንወስድ so ምን እናደርጋለን መሰላችሁ we first find the LCM by factorizing each denominator so 3/1 times ወይም እንዳለ ምን እናደርጋለን መሰላችሁ 3 into y minus 2 times y plus 2 over 1 times 3 into y minus 2 times y plus 2 so እዚህ ጋር እንዳትወዛገቡ የጋራ እንግዲህ ሊስት ኮመን መልቲፕል ማለት የዲኖሚኔተሩ እዚህ ጋር አንድ አለች እዚህ ጋር 3y plus 6 እዚህ ጋር ደግሞ y square minus 4 የጋራቸው ማን ነው ስንል 3 into y minus 2 times y plus 2 ነው ስለዚህ የጋራ ኮመን ወሰን so 3 into y minus 2 times y plus 1 ሲካፈል ለአንድ አንድ ማለት የዚች ዲኖሚኔተር ነው ስለዚህ ለአንድ ስናካፍለው ራሱን ይሰጠናል ራሱን በምን እናበዛዋለን በ3 እናበዛዋለን ምክንያቱም ራሽናል ነምበር ስንሰራበት በነበረበት ወይ ነው የምንሰራ ምንም አዲስ ነገር የለውም ስለዚህ በ3 አበዛ ነው እዚህ ሲደመር አሁንም ዲኖሚኔተሩ ሲካፈል ለዚህ ስንት ጊዜ ይሰጠናል y minus 2 ጊዜ ይሰጠናል ስለዚህ y minus 2 times 2 times y minus 2 እናደርገዋለን ማለት ነው ኦቨር ዲኖሚኔተሩ ይቀመጣል አሁንም የዲኖሚኔተር ሲካፈል ለy square minus 4
ስናካፍለው ምን ይሰጠናል? y minus 3 ጊዜ ይሰጠናል። ስለዚህ I mean 3 ጊዜ 3 ጊዜ ይሰጠናል ማለት ነው። 3 ጊዜ y minus 3 እናበዛዋለን። 3 times y minus 3 አድርገን ነው የምንሰራው። አሁን እዚህ ምንም አዲስ የተፈጠረ ታሪክ የለውም። ዲኖሚኔተር የጋራ ወስደናል። የጋራ ከወሰድን በኋላ ለዚች እያካፈልን በዚህ እናበዛዋለን፣ ለዚች እያካፈልን ለዚህ እናበዛዋለን፣ በዚች እያካፈልን ለዚህ እናበዛዋለን። ወይም ይሄን ልክ በራሽናል ነምበር ቀይሩትና ራሽናል ነምበር እንዴት ነው የሚደመረው፣ እንዴት ነው የሚቀነሰው የሚለውን ነገር ስታስቡት ልክ ይሄ ራሱን ታገኙታላችሁ። ቢ ላይም በተመሳሳይ ልዩነቱ ኤ ላይ መደመር ነው፣ ቢ ላይ ደግሞ መቀነስ ነው። ስለዚህ 2c minus 1 c plus 2 2c square plus 3c minus 2 ለነዚህ የጋራ ሊስት ኮመን መልቲፕል እንወስዳለን። እዩ የጋራ እንወስዳለን። ከዛ ከወሰድን በኋላ ለእያንዳንዱ ዲኖሚኔተር በማካፈል ለጋራ የወሰድነው ለእያንዳንዱ ዲኖሚኔተር በማካፈል ለኖሚኔተሩ ጋር ከኖሚኔተሩ ጋር እናበዛዋለን። ከዛ እያበዛን እየቀነስን እያበዛን እየቀነስን ፋይናሊ ምን ይመጣልናል? ይሄ ቫልዩ ይመጣል ማለት ነው። ከዛ ዶሜናችንም ዲተርማይን አድርጉ ስለተባል ዶሜናችን ማለት ኖሚኔተሩን ዜሮ ሊያደርግ የሚችል ማለት ነው። ስለዚህ እሱን ፋይንድ ማድረግ እንችላለን በቀላሉ። የተለያየ ዲኖሚኔተር ቢኖረንም መስራት እንችላለን ማለት ነው። በአጭሩ መደመርና መቀነስ በጣም ቀላል ነው። የተወሰነ ሊያወዛገባችሁ የሚችል መልቲፕሊኬሽን እና ዲቪዥን ሲሆን ነው ወደሱ እንገባለን ማለት ነው። ሰው ምንድነው የሚለን? መልቲፕሊኬሽን ኦፍ ራሽናል ኤክስፕሬሽንስ ይለናል። ስለዚህ እስካሁን አዲሽን እና ሰብትራክሽን ነበር ስናይ ነበረ። አሁን ደግሞ ምንድነው የምናየው? መልቲፕሊኬሽን። ስለዚህ እዚህ ጋር ምን እንወስዳለን? ለኤፍ ፒ ኦፍ ኤክስ ኪው ኦፍ ኤክስ ኤንድ አር ኦፍ ኤክስ in addition to that s of x ማለት አራት ናቸው። are a polynomial such that q of x differ from 0, s of x differ from 0, then p of x over q of x times r of x over s of x which is equals to p of x r of x over q of x s of x በቀጥታ ማብዛት እንችላለን በቀላሉ። ኦኬ ዲኖሚኔተሩን ከዶሚኔተር ጋር ኖሚኔተሩን ከኖሚኔተር ጋር ማብዛት ማለት ነው። ነገር ግን የሁለቱም ዲኖሚኔተር ከዜሮ መለየት መቻል አለባቸው። ስለዚህ ስቴፖች አሉ። የመጀመሪያው factorize the numerator and denominator completely, then divide out all the common factor or ባጭሩ simplify ማድረግ ማለት ነው። then in the third step multiply numerator with the numerator and denominator with the denominator to get the answer. ስለዚህ በዚህ ወይ በቀላሉ መስራት እንችላለን ማለት ነው። ኦኬ አሁንም መልቲፕሊኬሽን ያን ያህል ከባድ አይደለም ማለት ነው። በቀላሉ ማብዛት ነው። ዲኖሚኔተሩን ከዲኖሚኔተር ኖሚኔተሩን ከኖሚኔተር። ኦኬ ለምሳሌ 5x plus 5 over x minus 2 times x square minus 4x plus 4 over x square minus 1 እንደዚህ ተደርጎ ተሰጠ። አሁን የመጀመሪያው p of x ነው። ይሄ q of x ነው። r of x s of x። ስለዚህ ምን አድርጉ ነው የተባለ? መጀመሪያ ሲምፕሊፋይ ማድረግ ነው ፋክተራይዝ በማድረግ። ፋክተራይዝ ካደረግን በኋላ ማብዛት። ነገር ግን ፋክተራይዝ ሳናደርግ ሳናቃልል ብናበዛው ችግር የለውም፣ ግን ጊዜ ይፈጅብናል፣ ያደክመናል። ስለዚህ ፋክተራይዝ አድርገን በቀላሉ መስራት እንችላለን። አሁን ተመልከቱት። ፋክተራይዝ ስናደርግ ለምሳሌ የመጀመሪያው 5 into x plus 1 over x minus 2 times ይሄኛው ፋክተራይዝ ሲደረግ ደግሞ x minus 2 over x minus 1 እዚህ ጋር x minus 2 x plus 1። ስለዚህ እዚህ ጋር x minus 2 x minus 2 ሚለን ይችን ፋክተራይዝ ስናደርጋት ነው። x square minus 1 ፋክተራይዝ ሲደረግ x minus 1 x plus 1 ይሆናል። ስለዚህ የሚቃለል ነገር አለ። ያ ማለት እዚህ ጋር x minus 1 በx minus 1 ካንሰል አውት ይሆናል። ኦኬ x plus 1 በx plus 1 ይጣፋል። ፋይናሊ 5 into x minus 2 over x minus 1 አይታችኋል። ብዙ ሳንደክም በማቃለል ብቻ ጨረስን ማለት ነው ስራችን ፋክተራይዝ በማድረግ። ነገር ግን ሳናቃልል እንስራ ብንል 5x በx ስኩዌር እያበዛን 5ን በዚህ በእያንዳንዱ እያበዛን እዚህ ጋርም 2xን በዚህ እያበዛን xን በአንድ 2ን በx ስኩዌር አሁንም 2ን በ1 እያበዛን አድካሚ ነው የሚሆነው። ስለዚህ ሲምፕሊፋይ ማድረግ ወይም ፋክተራይዝ ማድረግ በጣም ኢምፖርታንት ነው ማለት ነው። ዜን ዶሜናችን ደግሞ ከ-1 ከ1 እና ከ2 በስተቀር እንላለን። ያ ማለት ለምሳሌ
-1 እዚህ ጋር ብንተካው -1 አሚን እዚህ ጋር -1 ብንተካው 0 ያደርግብናል። 1ን እዚህ ጋር ብንተካው 0 ያደርግብናል። 2ን እዚህ ጋር ብንተካው 0 ያደርግብናል። ስለዚህ እንደዛ አድርገን በቀላሉ መስራት እንችላለን። የቢ ደግሞ ተመልከቱት 4x plus 20 over x squared plus 10x plus 25 ነው ታይምስ x plus 2 over 4x plus 8 ስለዚህ እናቃል 4 into x plus 5 over x plus 5 times x plus 5 times x plus 2 over 4 into x plus 2 x plus 2 በx plus 2 ይጣፋልናል x plus 5 በx plus 5 ይጣፋልናል ፋይናሊ ማን ብቻ ቀረ ስለዚህ 1 over x plus 5 ይሆናል ዶሜናችን ከ-5 እና ከ-2 በስተቀር ይሆንልናል ማለት ነው ሶ ጋይስ መልቲፕሊኬሽን እንግዲህ በዚህ way ነው መስራት የምንችለው አሁን ደግሞ ዲቪዥን ኦፍ ራሽናል ኤክስፕሬሽን እንዴት አድርገን መስራት እንደምንችል እናያለን if p of x q of x r of x and s of x are polynomials such that r of x different from 0 q of x different from 0 s of x different from 0 then p of x over q of x divided by r of x over s of x which is equals to p of x over q of x times s of x over r of x which means p of x times s of x over q of x times r of x ስለዚህ አራት ፖሊኖሚያል ፋንክሽኖች ተሰጥተውናል p of x q of x r of x እና s of x ልክ እንደ መልቲፕሊኬሽኑ ማለት ነው ከዛ በኋላ ምንድነው የምናደርገው ይሄንን ተመልከቱት p over q divided by r over s ስናደርገው p over q times s over r ይሆናል ማለት ነው ስለዚህ ከዜሮ መለየት ያለባቸው ማን ናቸው r of x ከዜሮ መለየት መቻል አለበት because denominator ስለሆነ እዚህ ጋር q of x ከዜሮ መለየት አለበት s of xም ከዜሮ መለየት አለበት እዚህኛው ላይ ዲኖሚኔተር ስለሆነ ማለት ነው ስለዚህ እንደዚህ አድርገን ነው የምናካፍል በማካፈል ጊዜ ማለት ነው ለምሳሌ ኤግዛምፕል 8 ኒውት perform the following operation and simplify 36x squared minus 48x plus 16 over 3x squared plus 13x minus 10 divided by 4x squared minus 12x plus 9 over 2x squared plus 7x minus 15 አሁን እንደዚህ አይነት ኦፕሬሽን ተሰጠን ማካፈል ነው ወይም ዲቪዥን ነው ስለዚህ እንዴት ነው የምናደርገው እዚህ ጋርም ሌላ ተመሳሳይ ተሰጥቶናል ለምሳሌ a over a minus b divided by b over a minus b so እንዴት አድርገን እንስራ ስለዚህ መጀመሪያ ምን እናደርጋለን first you have to invert the second fraction and multiply ይሄንን ኢንቨርት እናደርገዋለን ወይም እንገለብጠዋለን 4x squared minus 12x plus 9 over 2x squared plus 7x minus 15 የሚለውን እንገለብጥና ዲኖሚኔተር ኑሜሬተር እናደርጋለን ኑሜሬተሩን ደግሞ ዲኖሚኔተር እናደርገዋለን ማለት ነው ከዛ ማባዛት ዜን መልቲፕላይ ስናደርግ ደግሞ ሩሉ እንዴት እንደነበረ ከዚህ ቀደም አይተናል በመልቲፕሊኬሽን ኦፕሬሽን ጊዜ ማለት ነው ስለዚህ እንደምታዩት ዲኖሚኔተር እና ኑሜሬተሩን ገለባበጥና እዚህ ጋር ማባዛት አደረገው ከዛ ማባዛት ስንሰራ ምን ማድረግ አለብን ብለናል ፋክተራይዝ ማድረግ መቻል አለብን ፋክተራይዝ አድርገን ኤሊሚኔት የሚሆኑ ወይም መጥፋት የሚችሉትን ማጥፋት እንችላለን ማለት ነው ለምሳሌ እዚህ ጋር 4 into 3x minus 2 times 3x minus 2 over 3x minus 2 times x plus 5 ነው የመጀመሪያው ይሄ ሲተነተን ማለት ነው እዚህ ጋር ያለው ዜን ይሄኛውን ደግሞ ስንተነትነው 2x minus 3 times x plus 5 over 2x minus 3 times 2x minus 3 ስለዚህ 2x minus 3 2x minus 3 2x minus 3 2x minus I mean እዚህ ጋር 3x minus 2 ነው እዚህ ጋር 2x minus 3 ነው ስለዚህ ይለያያሉ anyhow ይችን በዚች እናጣፋለን ሶሪ እዚህ ጋር የሚጣፋ የለም አንዴ የሚጣፋው 3x minus 2 በ3x minus 2 ነው እዚህ ጋር ነው የሚጣፋው ኦኬ እነዚህ ሁለቶች ዲኖሚኔተር እና ኑሜሬተር መጣፋት ይችላሉ እዚህ ጋርም 2x minus 3 2x minus 3 ማጥፋት እንችላለን እዚህ ጋር ነው ከዚህ አንድ ከዚህኛው ሌላ የምንወስደው ያ ማለት x plus 5ን በx plus 5 እናጣፋለን ስለዚህ ማን እናጣፋን ይችን እንዳለች አጣፋን ይችንና ይችን አጣፋን እዚህ ጋርና እዚህ ጋር አጣፋን ከዛ በኋላ መጨረሻ ላይ ምን ይቀርላል 4 into 3x minus 2 over 2x minus 3 4x different from minus 5 2 over 3 and 3 over 2 እነዚህ እንግዲህ ዲኖሚኔተሩን 0 ሊያደርጉ የሚችሉ ወይም የተሰጠንን ኤክስፕሬሽን አንዲፋይንድ ሊያደርጉ የሚችሉ ቫልዩዎች ናቸው ማለት ነው ቢ ደግሞ
first invert the second fraction and multiply ልክ ቀደም a ላይ እንደሰራ ነው ይሄንን እናገላብጠዋለን ማለት ነው ስለዚህ a over a minus b divided by b over a minus b means a over a minus b times a minus b over b ስለዚህ a minus b በa minus b cancel out ይሆናል a over b ይሆናል ማለት ነው for a differ from b a differ from b ማለት እዚህ ላይ a minus b ነው የሚል አይደለ a እና b ግን እኩል ከሆኑ a minus a 0 ይሆናል ወይም b minus b 0 ይሆናል ስለዚህ a እና b እኩል በሚሆኑ ጊዜ ዲኖሚኔተር 0 ይሆናል በዛ ምክንያት ኤክስፕሬሽኑን አንዲፋይንድ ስለሚያደርግብን a እና b እኩል መሆን መቻል የለባቸውም ከዛ በተጨማሪ b different from 0 እዚህ ጋር a over b ሆኗል አይደል b ከ0 መለየት መቻል አለባት ይለናል ማለት ነው ስለዚህ እንደዛ አድርገን ነው ዲቪዥንን መስራት የምንችለው እዚህ ጋር ኤክሰርሳይሶች አሉ በመልቲፕሊኬሽንም በዲቪዥንም ስለዚህ ላይ ባየነው ምሳሌ መሰረት መስራት ይቻላል ማለት ነው ሌላኛው ደግሞ decomposition of rational expressions into partial fraction ኦኬ ይሄ ትንሽ ኮምፕሊኬት ነው ወይም የሆነ ወሰብሰብ ያለ ነው እስካሁን ካየነው ቢሆንም ግን እጅግ በጣም ቀላል በሆነ ወይ ለመገንዘብ መሞከር ያስፈልጋል ማለት ነው So far you have been combining rational expression using addition, multiplication, subtraction and division. Next you will consider the reverse process of decomposing a rational expression into a simpler one. Okay, እስካሁን እንግዲህ በመደመሩም በመቀነሱም በማባዛቱም በማካፈሉም rational expressionዎችን እንዴት አድርገን መግለጽ እንደምንችል እንዴት አድርገን ኦፕሬት እንደምናደርግ ስናይ ነበር ማለት ነው አሁን ደግሞ ዲኮምፖዝ ማድረግ እንዴት ነው ዲኮምፖዝ የምናደርገው የሚለውን ነገር እናያለን we obtain the sum of fraction 2 over x minus 2 and 3 over x plus 2 as follows look 2 over x minus 2 plus 3 over x plus 2 okay የጋራ እንወስዳለን ለምሳሌ x minus 2 times x plus 1 እንወስዳለን then ይሄን ከወሰድን በኋላ ይሄ ሲካፈል ለዚህ ይሄን ይሰጠናል ያ ማለት x minus 2 times x plus 1 divided by x minus 2 x plus 1 ይሰጠናል x plus 1 times 2 plus እንልና አሁንም ይሄንን ለዚህ እናካፍለዋለን I mean ይሄንን ለዚህ እናካፍለዋለን ይሄን ይሰጠናል ያ ማለት x minus 2 ይሰጠናል x minus 2 በ2 እና በ3 እናበዛዋለን ከዛ መደመር ነው ያለው ስንደምረው 5x minus 4 over x minus 2 times x plus 1 ይመጣልናል then finally 5x minus 4 over x square minus x minus 2 ይመጣል ማለት ነው እነዚህ ሁለቱን ነገሮች ስንደምራቸው ማለት the reverse process of writing 5x minus 4 over x square minus x minus 2 as a sum of or difference of simpler fraction ስለዚህ አሁን ምን ይያለ መሰላችሁ ለምሳሌ እነዚህ ሁለቱን ነገሮች ስንደምራቸው እንሰጡን ዲኮምፖዝ እናረጋቸውም ይሄን ማግኘት አለብን ማለት ነው ስለዚህ የተሰጠንን ዲኮምፖዝ የማድረግ ስራ ነው የምንሰራው into partial fractions ይላል ስለዚህ decomposition ነው የምናካሄደው ማፈራረስ ማለት in a rational expression p of x over q of x if the degree of p of x is less than the degree of q of x then p of x over q of x is called proper rational expression otherwise improper እንለዋለን ያ ማለት proper እና improper ብለን fraction ለሁለት ልንከፍለው እንችላለን proper የምንለው ምን ሲሆን ነው degree of p of x is less than q of x ኦኬ የላይኛው ከታችኛው ካነሰ ፕሮፐር እንለዋለን ነገር ግን እንደዚህ አሁን እንዳልኩ ካልሆነ ያ ማለት የላይኛው ከበለጠ improper fraction እንለዋለን ማለት ነው from your previous knowledge of algebra you know that any rational expression can be written as the sum of polynomial and proper rational expression እንግዲህ polynomial function ላይ I mean በአልጀብራ ወይም ተቀደም በነበረን የአልጀብራ ዕውቀት ላይ rational expression እንዴት አድርገን በsum of polynomial function መግለጽ እንደምንችል አይተን ነበር ነው የሚለን so to decompose a rational expression p of x over q of x the degree of p of x must be less than the degree of q of x ስለዚህ decompose ለማድረግ ምንድነው የምናደርገው p of x over q of x ስንሰራ የላይኛው ወይም የኖሚኔተሩ ዲግሪ ማነስ አለበት ከዲኖሚኔተሩ ማለት ነው in a case where the degree of p of x is greater than or equals to the degree of q of x
you have only to divide p of x by q of x to obtain p of x over q of x, which is equal to s of x plus r of x over q of x, where the degree of r of x is less than the degree of q of x. And the decomposition is then done on r of x over q of x ይለናል ማለት ነው። እንግዲህ አካፈልን አሁን እዚህ ላይ ዲቫይደንድ፣ ዲቫይዘር፣ ሪሜይንደር፣ ኮሸንት የሚባል ነገር አለ። ስለዚህ እዚህ ላይ የተቀመጡት ነገር እነሱ ናቸው ማለት ነው እዚህ ላይ ያሉት። ኦኬ ለምሳሌ p of x ዲቫይደንድ ነው፣ ይሄ ዲቫይዘር ነው። ዜን እዚህ ላይ ምን አለ? ኮሸንት ይኖረናል፣ ከዛ ሪሜይንደር ይኖረናል ማለት ነው። r የሚለን ሪሜይንደር። ስለዚህ እንደዛ አድርገን ምናልባት ይሄ ነገር አሁን ያልኳችሁ ነገር ዲቫይደንድ፣ ኮሸንት፣ ሪሜይንደር የሚባሉ ነገሮች እዚህ ጋር ላይኖሩ ይችላሉ፣ ግን ሌላ ክላስ ላይ በሰፊው ይኖራል። ምናልባትም ወደታች ሊኖር ይችላል፣ የምናየው ይሆናል ካለ ማለት ነው። So let us do an example. Example 9, express 2x cubed plus 10x squared minus 3x plus 1 over x plus 3 as a sum of polynomial and proper rational fraction. So long division apply እናደርጋለን። long division ማለት እንግዲህ የላይኛውን ለአሉን ለዚህ ለማካፈል ማለት ነው። ኦኬ ስለዚህ 2x cubed plus 10x squared minus 3x plus 1 ምን ማለት ነው? x plus 3 times 2x squared plus 4x minus 15 plus 46 እንደማለት ነው። ይሄኛው ፋክተራይዝ ሲደረግ ማለት ነው። ከዛ በኋላስ ኦቨር x plus 3 ስናደርገው ምን ይሰጠናል? ኦቨር x plus 3 ስናደርግ ለምሳሌ x plus 3 ትጠፋልናለች፣ እዚህ ጋር 46 ኦቨር x plus 3 ይቀራል ማለት ነው። ስለዚህ ይሄ ማለት ነው 2x square plus 4x minus 15 ይቺ ፓርት ማለት ነች፣ ምክንያቱም ይችኛይቱ በዚች ስለምትጣፋ ፕላስ 46 ኦቨር x plus 3። አሁን ምን እያልኳችሁ ነው? ቀደም ሪሜይንደር ምናምን ስላችሁ የነበረው ለምሳሌ ይሄ ተካፋይ ነው፣ ይሄ ተካፋይ ነው፣ ይቺ አካፋይ ነች፣ አካፋይ። ከዛ እዚህ ላይ ድርሻ አለ 2x square plus 4x minus 50 ድርሻ ምንለው ነው። 46 ደግሞ ምንድነው? ሪሜይንደር ነው፣ ሪሜይንደር። ስለዚህ ሪሜይንደር ኦቨር አካፋይ አድርገን እናስቀምጠዋለን ማለት ነው። So there is another definition here. Two polynomials of equal degree are equal to each other if and only if the coefficient of terms of like degree are equal. ኦኬ እንግዲህ ሁለት ፖሊኖሚያል አሉን ኢኳል ዲግሪ ያላቸው ማለት ነው። two polynomials of equal degree are equal to each other if and only if the coefficient of the term of like degree are equal. ዲግሪያቸው እኩል ከሆነ ነው እንግዲህ ሁለት ፖሊኖሚያሎች እኩል ናቸው ልንላቸው የምንችለው ይለናል ማለት ነው። ሌላ ቴረም አለን ደግሞ እዚህ ጋር ቴረም 2.1 linear and quadratic factor theorem ይባላል። For a polynomial with a real coefficients, there always exists a complete factorization involving only linear or quadratic factor raised to some power of natural number which is k greater than 1 with a real coefficient where the linear and quadratic factors are not reducible relative to real numbers ይለናል ማለት ነው። ስለዚህ አሁን የሚወራው ስለ ሊኒየር እና ኳድራቲክ ፋክተር ነው። የሆነ ፖሊኖሚያል ተሰጠን፣ ያን ፖሊኖሚያል እንግዲህ በሊኒየር ፎርም ፋክተራይዝ እናደርገው እንችላለን፣ ኦር በኳድራቲክ ፎርም ፋክተራይዝ ልናደርገው እንችላለን። እንግዲህ ከሊኒየር በታች ሲምፕሊፋይ መሆን አይችልም፣ ከኳድራቲክ በታች ሲምፕሊፋይ አይሆንም ማለት ነው። ሰው እሱን ነገር እንዴት አድርገን ነው የምንሰራው? እዚህ ጋር ቴብል አለ ፓርሻል ፍራክሽን የምንሰራበት ማለት ነው። So factor in the denominator ax plus b ሲሆን እንዴት አድርገን ፋክተራይዝ እናደርገዋለን? corresponding terms in the partial fraction እንዴት ይቀመጣል? a over ax plus b እናደርጋለን። a ኮንስታንት ነው። እንግዲህ ዲኖሚኔተሩ ax plus b ከሆነ ስለዚህ ኮንስታንት ኦቨር the denominator። ለዚህም ኤግዛምፕል ለምሳሌ እዚህ ላይ ስንሰራት የነበረችውን ኤግዛምፕል ውሰዱ። እዚህ ላይ ለምሳሌ አሁን x plus 3 ዲኖሚኔተሩ ይሄው ከሆነ a over x plus 3 a ምንድነች? 46 over x plus 3 46 ደግሞ ኮንስታንት ነች። ስለዚህ እዚህ ጋር ኮንስታንት የሚላት ልክ እንደዛው እንደሰራናት አይነት ነው። ሁለተኛ ደግሞ x plus b the power of k ሲሆንስ
ይሄን ደግሞ እንዴት አድርገን እንሰራዋለን? a1 over ax plus b plus a2 over x plus b square plus ak over x plus b the power of k ይሆናል። a1 a2 up to ak ድረስ ኮንስታንቶች ናቸው። ሶስተኛው ደግሞ ኳድራቲክ ሆኖ ሲሰጠን ዲኖሚኔተሩ ኳድራቲክ ፎርም ሲሰጠን x square plus bx plus c with b square minus 4ac less than 0 ሲሆን እንዴት አድርገን እንሰራዋለን? እንዴት ነው የሚሆነው? እንግዲህ corresponding term in the partial fraction ምን አይነት ነው የሚሆነልን? ax plus b over ax square plus bx plus c where a and b ምንድን ናቸው? ኮንስታንት ናቸው። አሁን ደግሞ ውስጥ ያለው እዚህ ጋር ኳድራቲክ ተሰጥቶን ኳድራቲክ ዶል the power of k ቢሆንስ? ለምሳሌ ax square plus bx plus c the power of k with b square minus 4ac less than 0 ቢሆን እንዴት አድርገን እንሰራለን? the power of k ካለው ስለዚህ a1 x plus b over x square plus bx plus c ልክ እንደዚህ እንደመጀመሪያው አድርገን እናስቀምጣለን። the power of k ስላለው k ያክል እንደዚህ አይነት ነገሮችን እየደመርን እንሄዳለን ማለት ነው። k ዩኒት ያክል ለምሳሌ k 3 ብትሆን ሶስት ነገሮች ይኖሩናል። a1 a2 a3 ድረስ እንሄዳለን። 4 ከሆነ a4 ድረስ እያል እስር ደግሞ ዲኖሚኔተሩን ኳድራቲክ ፋንክሽን እንዳለ ሆኖ ከዛ ፓወሩን 1 2 3 እያል እየጨመርን እንሄዳለን ማለት ነው። ስለዚህ a1 a2 a3 up to ak ድረስ እንዲሁም b1 b2 up to bk ድረስ ኮንስታንቶች ናቸው ማለት ነው። ስለዚህ በዚህ ቴብል መሰረት ነው ዲኮምፖዝ የምናደርግ ማለት ነው የተሰጠንን ራሽናል ኤክስፕሬሽን። let us do an example. Example 10. Decompose each of the following rational expressions into partial fraction. A 5x plus 7 over x square plus 2x minus 3. B 6x square minus 14x minus 27 over x plus 2 times x minus 3 the whole square. And C 5x square minus 8x plus 5 over x minus 2 times x square minus x plus 1. D x cubed minus 4x square plus 9x minus 5 over x square minus 2x plus 3 the whole square. And finally E x cubed over x plus 1 times x plus 2 ተብሎ ተሰጥቶናል። አሁን እነዚህን ልክ እዚህ በተሰጡን በአራቱ ሩሎች መሰረት እንዴት አድርገን እንሰራለን? የመጀመሪያው አሁን የተሰጠን በምን አይነት ፎርም ነው? ኦኬ እስኪ እንየው። the denominator x square plus 2x minus 3 ማለት ምን ማለት ነው? ዲኮምፖዝ ስናደርገው ወይም ፋክተራይዝ ስናደርገው x minus 1 times x plus 3 ማለት ነው። the two factors x minus 1 and x plus 3 are distinct. Thus we apply part 1 of the table to get አሁን እንግዲህ part 1 ማለት ይሄ ነው ax plus b x plus b ማለት እንግዲህ x minus 1 እና x plus 3 በሊኒየር ፎርም ነው የተሰጡን። ስለዚህ በሊኒየር ፎርም ስለተሰጡን የመጀመሪያውን ሩል አፕላይ እናደርጋለን። that is 5x plus 7 over x square plus 2x minus 3 which is equals to ኑሜሬተሩ እንዳለ ሆኖ ይሄን ዲኮምፖዚሽን ፋክተራይዝ አድርገን እናስቀምጣለን x minus 1 times x plus 3 ይሄ ሲተነተን ወይም ዲኮምፖዝ ሲሆን እንዴት ነው? a over x minus 1 plus b over x plus 3 because ዲኖሚኔተሩ ምን ስለሆነ ሊኒየር ስለሆነ የመጀመሪያውን ሩል አፕላይ አድርገን እንሰራለን ማለት ነው። to find the constant a and b we combine the fraction on the right side of the above equation to obtain አሁን እንግዲህ ምን እናደርጋለን? የጋራ x minus 1 times x plus 3 ይኖረናል። then ለዚችም ለየብቻው እያካፈልን ልክ ራሽናል ነምበር እንዴት እንደምንደምረው በዛው ላይ ሁለቱን ኤክስፕሬሽኖች እንደምራለን። a over x minus 1 እና b over x plus 3 እንደምራለን። እዩት። ስለዚህ 5x plus 7 over x minus 1 times x plus 3 which is equal to a times x plus 3 plus b times x minus 3 over the denominator ራሱ ዲኖሚኔተሩ። ከዛ በኋላ ምን እናደርጋለን መሰላችሁ? ኑሜሬተር ከኑሜሬተሩ ጋር እኩል ስለሆነ ዲኖሚኔተሩን ከዲኖሚኔተሩ ጋር እኩል እናደርጋለን ማለት ነው። ስለዚህ 5x plus 7 which is equal to a into x plus 3 plus b into x minus 3
ሶ እዚህ ጋር ይሄንን ውስጥ እያስገባን እናበዛለን ኤንም ቢንም ከዛ ጋር እንወስዳለን ምን ይሆንልናል a plus b into x plus 3a minus b ይሆናል ከዛ ላይክ ተርሞችን እኩል እናደርጋለን ላይክ ተርም ማለት a plus b x ማለት ከ5x ጋር እኩል ይሆናል የx ኮንስታንት ኮኤፊሺየንቶች ማለት ናቸው a plus b የx ኮኤፊሺየንት ነው እዚህ ላይ 5 የx ኮኤፊሺየንት ነው ስለዚህ 5 ማለት a plus b ነው ኮንስታንት ተርሟ 7 ደግሞ ከማን ጋር እኩል ትሆናለች ከ3a minus b ጋር እኩል ትሆናለች ማለት ነው ስለዚህ በቀላሉ እንዴት እናደርጋለን a plus b which is equal to 5 3a minus 7 which is equal to 7 3a minus b ማለት ነው እኩል ነው 7 አድርገን a 3 ይመጣል b 2 ይመጣል ከዛ በኋላ n በa ቦታ ማን እንተካለን 3 እንተካለን በb ቦታ 2 እንተካለን ዲኮምፖዝ ማድረግ ይቻላል ማለት ነው ባጭሩ ዲኮምፖዝ ሲሆን እንደዚህ ሆኖ እናገኘዋለን ማለት ነው የቢን ደግሞ ስናይ የቢን ስናይ አዩ 6x square minus 14x minus 27 over x plus 2 times x minus 3 square አለን which is equal to a over x plus 2 ይቺ ምን ስለሆነች ነው a over ያልናት ሊኒየር ስለሆነች እንግዲህ ዲኖሚኔተሩን ይዩት ሊኒየር ፎርም ተቀመጠው then b over x minus 3 plus c over x minus 3 square q ቢሆን ኑሮስ አሁን የ3 ቢሆን ኑሮስ 3 ቢሆን ኑሮ plus d over ብለን x minus 3 q ብለን እናስቀምጥ ነበር ማለት ነው then የጋራ እንወስዳለን ከነዚህ የጋራ እንወስዳለን x plus 2 into x minus 3 square የጋራ እንወስዳለን ይሄንን ዲኖሚኔተር ለዚህ እናካፍለዋለን ያገኘነው ውጤት በa እናበዛዋለን አሁንም ይሄን ዲኖሚኔተር ለዚች እናካፍላለን ያገኘነው በb እናባዛለን ሲደመር ይሄንን ለዚህ እናካፍላለን ያገኘነው ውጤት ለሲ እናበዛለን ስለዚህ a into x minus 3 square plus b into x plus 2 times x minus 3 plus c into x plus 2 አድርገን እንሰራለን ኦቨር ብለን ዲኖሚኔተር እንዳለ ማለት ነው ከዛ በኋላ ምንድነው የምናደርገው ይሄንን እናበዛና ከኖሚኔተሩ ጋር እኩል እናደርጋለን ማለት ነው አዩ 6x square minus 14x minus 27 which is equal to a into x minus 3 square plus b into x plus 2 times x minus 3 plus c into x plus 2 አድርገን እንሰራለን ከዛ በኋላ እዚህ ጋር ያለውን ነገር ሪአሬንጅ እናደርግና ላይክ ተርም እንሰበስባለን ማለት ነው ወይም የኤክስን ኮኤፊሺየንት የኤክስ ስኩዌር ኮኤፊሺየንት እያልን እንሰበስባለን then finally x if x which is equal to 3 then minus 15 which is equal to 5c ይለናል ያ ማለት እዚህ ጋር 3 ለምንድን ነው ያረግነካል ለምሳሌ እዚህ ጋር 3 ብንተካ ይሄን 0 ያረጋዋል አይደል ስለዚህ 0 ካረገልን ቢና ሲን በቀላሉ መፈለግ ስለምንችል ነው ከዛ በኋላ እዩት x 3 ሲሆን then minus 50 which is equal to 5c which gives c which is equal to minus 3 and if x which is equal to minus 2 ማለት የት ነው እዚህ ጋር ማለት እዚህ ጋር minus 2 ሲሆን እዚህ ጋር ያለው ነገር 0 ይሆናል አይደል ስለዚህ then 25 which is equal to 25a ያ ማለት a1 ሆነ ማለት ነው ስለዚህ a አገኘን c አገኘን ማን ቀረችን b ግን ደግሞ በቀላሉ መስራት እንችላለን ስለዚህ ይሁት there are no other values of x that will cause the term of the right to be equal to 0 አሁን ይሄንን እኩል ከ0 ጋር እኩል ያደርግልን የሚችለው ነገር ነው የምንፈልገው ለምሳሌ እዚህ ላይ x ላይ 3 ስናስገባ b አሚን እዚህ ጋር ደግሞ x ላይ -2 ስናስገባ 0 ያደርጉልናል ኦኬ ስለዚህ 0 የሚያደርጉልን ቁጥሮች በመተካት a and b ሲል የመፈለግ ስራ ነው የምንሰራው ማለት so since any value of x can be substituted to produce an equation relating a b and c we let x which is equal to 0 and obtain minus 27 አሁን እዚህ ላይ 0 ብናስገባ እዚህኛው ላይ 0 ብናስገባ ማን ብቻ ይቀራል 27 ብቻ ይቀራል እዚህ ጋርም 0 እናስገባ ኦኬ እዚህኛው ጋር 0 እናስገባ አጠቃላይ x ላይ በግራም በቀኝም 0 እናስገባ ስናስገባ minus 27 or which is equal to 9a minus 6b plus 2c ይሆናል ማለት ነው then ምን ይሆናል minus 27 which is equal to 9 minus 6b minus 6 that implies that b which is equal to 5 እንዴት መጣ
እዚህ ጋር ኤ እና ሲን ስላገኘን ኤ እና ሲን ቀጥታ ተክተናቸው ነው ኤ 1 ነች ሲ ደግሞ -3 ብለን ስለሰራን ማለት ነው። ስለዚህ እንደዚህ አድርገን ዲኮምፖዝ ማድረግ እንችላለን። አሁን እዚህ ላይ ትንሽ ወሰብሰብ ያለም ይመስላችሁ ለመሰላችሁ ልክ እዚህ ስቴፕ ላይ ከደረስን በኋላ ይሄኛው ሌፍት ሃንድ ሳይዱን ከራይት ሃንድ ሳይዱ ጋር እኩል ካረግን በኋላ የራይት ሃንድ ሳይዱን 0 ሊያረጉ የሚችሉ የኤክስ ቫልዩዎችን እንፈልጋለን። ከዛ ለምሳሌ እዚህ ላይ 3 እና -2 0 ያደርጓቸዋል ብለን ሄድ ከዛ ምን እናደርጋለን 0 ሊያደርግ የሚችለውን ቁጥር በመተካት ኮንስታንቶችን የመፈለግ ስራ መስራት ኤን ቢን ሲን ከዛ እዚህ ላይ ሁለቶችን ማግኘት ችለናል ኤ እና ሲን ማለት ነው። ቢ ቀረችን ቢን ለማግኘት ደግሞ ራይት ሃንድ ሳይድ እና ሌፍት ሃንድ ሳይዱን በተመሳሳይ ቁጥር አበዛ ነው። ለምሳሌ በማን በ0 አበዛውት በ0 ካበዛውት በኋላ በሌፍት ሃንድ ሳይድ ኮንስታንት አገኘው በራይት ሃንድ ሳይድ ደግሞ ኤቢሲ ነበሩ ኤ እና ሲን ደግሞ ቀደም አግኝቻቸው ስለነበረ በቀላሉ ቢን መስራት እችላለሁ ማለት ነው። የሲን እንስራና ወደ ቀጣይ እንሄዳለን። ሲ ላይ 4x² - x + 1 b² - 4ac which is equal to -3 ስለዚህ ለዛን 0 ነው ይሄ ቁጥር። thus it cannot be factorized further in the real numbers using part 1 and 3 of the table እንግዲህ በቴብሉ ህግ ይሄ ከ0 ያነሰ ነው። ስለዚህ ከ0 ያነሰ ስለሆነ ፋክተራይዝ መሆን አይችልም። ስለዚህ ፋክተራይዝ ካልሆነ ፓርት 1 እና ፓርት 3 ላይ ቴብሉ ላይ ያለውን ሩል እንጠቀማለን ማለት ነው። ፓርት 1 እንደምታዩት x - 2 ሊኒየር ስላለን ነው። ፓርት 3 ደግሞ እንደምታዩት እዚህ ላይ ኳድራቲክ x² - x + 1 የሚል ስላለን ነው። ስለዚህ ምን እናደርጋለን ለሊኒየሩ ኮንስታንት ኦቨር ዲኖሚኔተሯን x - 2ን ለኳድራቲኩ ደግሞ bx + c ኦቨር የኳድራቲኩ ዲኖሚኔተር አድርገን እናስቀምጣለን። ከዛ ልክ ላይ ስንሰራ በነበረው መሰረት የጋራ ዲኖሚኔተር እንወስዳለን። ከዛ ይሄንን ለዚህ እናካፍለዋለን ይሄን ይሰጠናል። ይሄ ሲባዛ በዚህ አሁንም ይሄ ሲካፈል ለዚህ እናደርጋለን ይሄ ይሰጠናል። ይሄ ሲባዛ በዚህ አድርገን እንሰራለን። ስለዚህ ምን ሆነልን መጨረሻ ላይ a * x² - x + 1 + bx + c * x - 2 ይሆናል ማለት ነው። ከዛ ምንድነው የምናደርገው ይሄንን ኖሚኔተር ከዚህኛው ኖሚኔተር ጋር ኢኳላይዝ እናደርጋለን because ዲኖሚኔተሮች ኦልሬዲ ኢኳል ናቸው። እንደምታዩት 5x² - 8x + 5 ይሄ ማለት ነው which is equal to a * x² - x + 1 plus bx plus c times x - 2 so if x which is equals to 2 then 9 which is equals to 3a አሁን ለኤክስ ምን ብንሰጥ 2 ብንሰጥ ለኤክስ 2 ብንሰጥ እዚህ ጋር ልክ ቅድም ላይ ለምሳሌ ለኤክስ 3 ብንሰጥ ብለን እንዳየነው ማለት ነው። ለምሳሌ ላይ እዚህ ላይ የምታስታውሱ ከሆነ የታለ ለምሳሌ ኤክስን 3 ብንሰጥ -50 which is equal to 5 ሲሆንልናል ብለናል። ያ ማለት እዚህ ላይ 3ን ስንተካ -50 ይሆናል ይሄ ፓርት ማለት ነው። እዚህ ጋር 3ን ስንተካ ይሄ 0 ይሆናል። ኦኬ አሁንም ይሄም 0 ይሆናል። እዚህ ጋር ማን ትቀራለች 3ን ተኳት 5c ልክ እንደዛ እንደሆነችው ሁላ እዚህ ጋርም በተመሳሳይ 2ን ስንተካ 9 which is equal to 3 ይሆናል። ስለዚህ ኤን በቀላሉ አገኘን 3 ይሆናል። አሁንም ለኤክስ 0 ብንሰጥ then using a which is equal to 3 we have 5 which is equal to 3 minus 2c ሆነልናል። 5 የሚመጣ የት ላይ ነው እዚህ ጋር 0 ብንተካው ማለት ነው 0 0 ይሆንና 5 ብቻውን ስለዚህ 5 which is equal to 3 minus 2c then c which is equal to -1 ይሆናል ማለት ነው። ስለዚህ ማን እናገኘን ኤን አገኘን ሲን አገኘን ማን ቀረን ቢ ቀረን። if x is equal to 1 ቢሆን then using a which is equal to 3 and c which is equal to -1 we have b which is equal to 2 ስለዚህ ለx 1 እንስጥ እዚህ ጋር 1 1 ስንሰጥ 5 minus 8 -3 plus 5 2 ይሆናል 2 which is equal to ብለን 1ን ራይት ሃንድ ሳይድ አለው ላይ እንተካለን። ከዛ መጨረሻ ላይ ምን ይመጣልናል ማለት ነው b2 ይመጣልናል። b2 ከመጣልን በኋላ ዲኮምፖዝ እናደርገው ይሄንን ኤክስፕሬሽን 3 over x minus 2 plus 2x minus 1 over x² minus x plus 1 ይሆንልናል ማለት ነው። ስለዚህ እንደዛ አድርገን ሌሎችንም መስራት እንችላለን። አሁን እዚህ ላይ
ልክ ከሌላ የተለየ ይመስላል። ኳድራቲክ ነገር ነው። ኳድራቲክ ከሆነ ኤክስ ፕላስ ቢ ኦቨር the denominator plus cx plus d over the denominator square። አሁንም ይቺ 3 ሆና ቢሆን ኑሮ ex plus f over the denominator cube እያደረግን እንቀጥል ነበር ማለት ነው። ስለዚህ እንደዛ አድርገን ልክ ላይ በሰራነው መሰረት መስራት እንችላለን ማለት ነው። ስለዚህ ጋይስ የዛሬው ክላስ ይሄን ነበር የሚመስለው። በቀጣይ ክላስ የምናየው ራሽናል ኢኩዌሽንስ በሚለው ቶፒክ የምንወያይ ይሆናል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ አሁንም ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ክላስ ከምንገናኝ ድረስ መልካም ጊዜ ተመኘው። ባይ ባይ።